ሜርካቶ ቲዩብ እንስተለን ተመልካቾቻችን ይሂ ሜርካቶ ቲዩብ ነው። በዚህ ቻናል ባገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በሜርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሽ አይቤት ካንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትሎ የሚፈልጉትን ማንኛውንም ነገር በኮሜንት ያሳውቁን። ዛሬው ስክሪፕታችን የመጋረጃ ዋጋ ዝርዝር ይዘንሎት ቀርበናል። መልካም ቆይታ። እሺ አሁን ደግሞ የተለያየ መጋረጃ ምርቶችን እያየሁ ነው። እስቲ ስለነሱ ስለመጋረጃ ምርቶቹ ንገረኝ። ያው እንግዲህ እነዚህ መታያቸው መጋረጃዎች ይሄኛው ስፋቱ 3 ሜትር ነው። የውጪ ነው። ይሄ በዱባይ ነው የሚገባው። እና ወደዚህ ደግሞ ስንመጣ እዚህ ጋር አንድ ጊዜ እንጨርስና 3 ሜትር ነው ብለኛል። ቁመቱ ስንት ነው? ቁመቱ ስታንዳርድ ነው። ብዙ ጊዜ 3 ሜትር ከ50 4 ሜትር ድረስ ነው በብዛት የሚሆነው። ቁመታቸው ወደ ጎን ስንት ነው አልከኝ? ወደ ጎን ይለያያሉ በብዛት። አንዳንዴ 4 ሜትር ይሆናል፣ 2 ሜትር፣ አንዳንዴ ሜትር ከ50 በሜትር ከ50 ሁለት ተካፋች ነው። እንደዚህ እንደምታየው በዚህ በኩል ክፍተት አለው። ግማሹ ሜትር ከ50 ሜትር ከ50። ስሪታቸው ምንድነው? ስሪታቸው ከዱባይ ነው የምናስገባቸው። ስሪታቸው ከምን ጨርቅ ነው የተሰራው? የስረኛው ይመስለኛል ፖሊስተር ይመስለኛል። እሺ ግን እንደ ክር ነገር ነው ናይለን ነገር። አዎ ይሄ ከላይ ያለው ናይለን ነገር ይመስለኛል። እሺ ዋጋ ልዩነታቸው አሁን በሳይዛቸው እንዳልከኝ ሜትር ከ50 ሜትር ከ50 2 ሜትር 2 ሜትር አለ ብለኛል። አዎ የዚህ ዋጋ አሁን ሜትር ከ50 ሜትር ከ50 ነው የዚህኛው ዋጋ? ስንት ሜትር ነው ይሄ? ይሄ አንደኛው 1 ሜትር ከ50 ነው። አንደኛው 1 ሜትር ከ50 3 ሜትር ነው። ስንት ነው ዋጋው ይሄ? ይሄ 1000 ብር። 1000 ብር። አዎ 4 ሜትር ሲሆን ደግሞ ስንት ይሆናል? 4 ሜትር ደግሞ ሲሆን አንዳንድ ጊዜ እንደዚህ ዘርፍ ያላቸው አለ። ወይንም ወደዚህ ስንመጣ ነግራለሁ። እሺ መጀመሪያ 4 ሜትሩን እንጨርስ። ዋጋ ስንት ነው? 3 ሜትሩን ይሄ 1000 ብር ነው የሚሸጠው። 4 ሜትር ሲሆን ይሄ 4 ሜትር ደግሞ ሲሆን 1200 ብር። እንደዚህ ዲዛይን አላቸው። ብዙ ጊዜ 5 ሜትር ይመጣል። በጣም ሰፊ 2 ከ50 ድረስ የሆነ ስም አላቸው ክላሲካል የሚል እቺ ለየት የሚያደርጋት እንደዚህ ዲዛይን አላቸው። እና አሁን ጨርሰን ነው እንጂ በተለያየ ከለር ነበረው። ይሄ በቡኒ በነጭ በተለያዩ ከለር ሲኖር ዋጋ ልዩነት ሲኖር አያመጣም። እሺ 5 ሜትሩ ስንት ነው? 5 ሜትሩ እስከ 1800 ብር እስከ 2000 ብር ድረስ ይሸጣል። የጨርቁ አይነት ይታወቃል። ይሄኛው ምን እንደሆነ ልትነግረኝ ትችላለህ? ተመሳሳይ ናቸው በአብዛኛው ቅድም እንደነገርኩ ጋር። ቀጣ ያለው ምንድን ነው? እነዚህ ደግሞ ከነዛኞቹ ዋጋቸው ትንሽ ይቀንሳል። እነዚህ ከፋየላቸው ምን አላቸው መታያቸው። እነዚህ ሁለት ናቸው። እነዚህ በሙሉ ማለት ነው የቀዩት ለያየ ከለር ሆኖ ነው ወይስ? አይ ኖ አይደለም፣ አንድ አይነት ከለር ነው እንጂ ከተለያየማ እንዴት እንትን ይሆናል? አይሆንም። አንድ አይነት ከለር ናቸው። እነዚህ ደግሞ ከ800 ብር እስከ 1000 ብር ነው የሚሸጡት። ከዚህ ጀምሮ እስከዚህ ድረስ ባለው ሁሉም ማለት ነው ከለር ናቸው እንጂ most probably ሁሉም አንድ አይነት ማቴሪያል አንድ አይነት ሳይዝ ናቸው። ኦኬ። እዚህ ጋር ጥቁርም ያለው አንድ አይነት ነው። ዋጋቸው ከ800 ብር እስከ 1000 ብር ድረስ ነው። ስፋታቸው 4 ሜትር ነው። 4 ሜትር። አዎ። ቁመታቸው ግን እስከ 4 ሜትርም ሊደርስ ይችላል። 3 ከ50ም ሊሆን ይችላል። ቁመታቸው ሲጨምር ሲቀንስ ዋጋ ልዩነት የለውም። ሁሉም ስታንዳርድ ተብሎ ነው የሚሰራውና ስታንዳርድ ነው የቁመቱ መጠን። በአብዛኛው የፍሬንች ዶር ተመጣጣኝ ነው፣ አንድ አይነት ነው። ዋጋቸው ስንት አልከኝ? አንድ ጊዜ ከ800 ብር እስከ 1000 ብር ድረስ። እሺ። እዚህ ጥግ ጋር ማያቸው የተለየ ነገር ያለው? አዎ። እነዚህ ደግሞ ትንሽ ማቴሪያላቸው ወረድ ይላል፣ ዋጋቸውም ይቀንሳል። ከነዚህኞቹ ደግሞ እነዚህ ይቀንሳል። እነዚህ 700 ብር እስከ 800 ብር ድረስ እንሸጣቸዋለን ማለት ነው። 700 እስከ 800 ብር ድረስ። ሳይዛቸው 3 ሜትር ነው። እሺ እዚህ ጋር ማየው መጋረጃ ነው አይደል? ይሄ የዱባይ ነው። አንድ አይነት ወጥ ከለር ነው። ይሄ ደብል የለውም እንደነዚህ። አሁን እነዚህ ከስር ያሉት ገበር አላቸው። እሺ። ይሄኛው ደግሞ ገበር የለውም። እሺ። እና ዋጋው 1200 ብር፣ ከ1000 ብር እስከ 1200 ብር ድረስ ይሸጣል ማለት ነው። አዎ። እዚህ ጋር ያለው የተለየ ነገር አለ? እዚህ ጋር ተቋጥሮ ያለው? አይ የለውም፣ የነዛ ተመሳሳይ ነው። ይሄ ቆንጆ ማቴሪያሉም በጣም ኳሊቲ ነው። ከዱባይ ነው የሚመጣው።
ምንድነው ግን አለን በጣም አሁን ይሄንን ቃይቶ መግዛት የሚፈልግ አድራሻችሁን ንገጥቀስልን እስቲ መርካቶ ሲኒማ አዲስ ከተማ ወይንም ደግሞ አዳራሽ ጫፍ ላይ ነው ያለነው ከመራብ ከፍ ብሎ ካመዴ ዝቅ ብሎ አዳራሽ ልዩ ስሙ አዳራሽ የሚባለው አካባቢ እዛ አካባቢ ነን ያለን እሺ ስልክ ቁጥር አድራሻን ደውሎ ማግኘት የሚፈልግ ካለ ስልክ 0911 00 9987 እሺ ተቀያሪ ስልክ አለ ይኖራል 0911 40 5988 እሺ ክፍለ ሀገር ላሉ ሰዎች እንዴት ነው ታደርሷቸው በስልክ በስልክ ይደውሉልናል ደንበኞች አሉ ከዚህ እቃም ይረከባሉ እነሱ በባንክ ብር ያስገባሉ በባይልኩም ደግሞ እኛ ላኩ ያሉትን እቃዎች ሁልጊዜም በማዳበሪያ አርገን ስማቸውን ጽፈን እንልካለን እነሱ ደግሞ በአካውንት ያስገባሉ ማለት ነው እሺ ታዲያ ይሄ አሁን የሚሆነው በእናንተ ሰርቪስ ነው ወጪ ክንት ነው በትራንስፖርቶች አይ እኛ አይደለም ራሳቸው ነው የሚከፍሉት እኛ በታማኝነት የሚያገለግሉ አይሱዙዎች አሉ ለነዛ ሰዎች እንልካለን እነሱ ደግሞ በባንክ ይልካሉ ማለት ነው ቀሽ በጣም እናመሰግናለን እሺ እኔ ማመሰግናለሁ ተመልካቾቻችን የዛሬው ዝግጅታችንን በዚያው አበቃን ይህ መሰል ቪዲዮችን ለማግኘት ከፈለጉ ሰብስክራይብ በማድረግ የደውል ምልክቱን ጫኑ ላይክ ሼር ኮሜንት በማድረግ የዩቲዩብ ቤተሰብ ይሁኑ ለዛሬው ሰላም